ሰላም ጤና ይስጥልኝ የሴላ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? በጣም ደህና ነኝ። ዛሬ እንግዲህ በዚህ ሰዓት ትንሽ ደቂቃ ሼር ላደርጋችሁ ያሰብኩት በውስጤ ያለ በህይወቴ ፕሪንሲፕል አድርጌ የምከተለው እና ደግሞ እናንተ የምትቆርጁት ብታስቡበት ብዬ የማስበውን ሀሳብ ነው። መጽሐፍ ቅዱስ ምሳሌ ምዕራፍ 29 ቁጥር 18 ላይ በአዲሱ መደበኛ ትርጉም ነው የማነበው። ራዕይ በሌለበት ህዝብ መረን ይሆናል፣ ህግን የሚጠብቅ ግን የተባረከ ነው ይላል። ሞር ትኩረት ማድረግ የፈለግኩት ራዕይ የሌለው ህዝብ መረን ይሆናል ይመስለኛል 1954 የሚናገረው። ምን ልፈልጌ ነው? ባለ ራዕይ ናችሁ ወይ? ውስጣችሁ ያለውን ራዕይ ታውቁታላችሁ ወይ? ውስጣችሁ ያላችሁን የተፈጠራችሁበትን ምክንያት፣ ዳግመኛ የተወለዳችሁበትን ምክንያት፣ እንደ ክርስቲያን ጌታን የማግኘታችን፣ የመኖራችን፣ በህይወት የመቆየታችን ምክንያት ካልገባን በምድር ላይ ባይብል እንደሚል መረን የመሆን እድላችን ሰፊ ነው ማለት። መረን ማለት ጠርዝ የሌለው ጋጠወጥ፣ መድረሻ የሌለው ፍጻሜ የሌለው እንደ ነገሩ እንደ ሁኔታው በዋለበት የሚፈስ አይነት ትርጉም ይሰጠዋል ወይ ደግሞ ያገኛል። በእኛስ ህይወት ምን አይነት ነን? ህይወታችን በራዕይ የማይመራ ከሆነ ውስጣችን ያለው ነገር ገብቶን አውቀን ለሱ የማንኖር ከሆነ እርግጠኛ ሆኜ ልንገራችሁ ጊዜያችንን እያባከንን ለምን እንደምንኖር እየገባን አይደለም ማለት ነው። መጽሐፍ ቅዱስ ኤፌሶ ምዕራፍ 2 ቁጥር 10 ላይ ዳግመኛ የተወለድንበት ምክንያት፣ ዳግመኛ በክርስቶስ የዳንበት ምክንያት መልካሙን ስራ ለማድረግ እግዚአብሔር አስቀድሞ የፈጠረው መልካሙን ስራ ለማድረግ እንደሆነ ይነግረናል። ያ መልካም ስራ ነው የእኛ ራዕይ፣ በምድር የምንኖርበት ፐርፐዝ እሱ ነው። ለዚህ ጉዳይ እየኖራችሁ ነው ወይ? ለራዕያችሁ እየኖራችሁ ነው ወይ? በእርግጥ ከመኖር ማወቅ ይቀድማል። አውቃችሁታል። ያላወቃችሁ ወገኖቼ ካላችሁ ዛሬ በጌታ ፍቅር ጠይቃችኋለሁ። እግዚአብሔርን የምናከብርበት ኢየሱስ ክርስቶስ ሲናገር በዮሐንስ 17 ላይ አባት ሆይ የሰጠኝን ስራ ፈጽሜ ያከበርኩህ እንዳለ፣ በፍጻሜ እንደ ጳውሎስ ሩጫዬን ጨርሻለሁ እንዳለ ስንጀምር የምናውቀው ስንጨርስም የምናውቀው ራዕይ ሊኖረን ይገባል። እንደ ክርስቲያን እንደ አጋጣሚ የምንኖር አይደለንም። ስለሚርበን ሰርተን የምንበላ ብቻ፣ መኖሪያ ስለሌለን ሰርተን ቤት ሰርተን የምንኖር ብቻ፣ መኪና ስለሌለን ሰርተን መኪና የምንነዳ ብቻ ግባችን እሱ ሊሆን አይገባም። ዳግመኛ የተፈጠርንበትን ምክንያት፣ መልካሙን ስራ እግዚአብሔር በእኛ ያዘጋጀውን የዘላለም እቅዱን እየፈጸምን መሆናችንን ቼክ ማድረግ አለ። ራዕይ የሌለው ህዝብ በቃ መረን ይሆናል ነው የሚለው መጽሐፍ ቅዱስ። በዋል ፈሰስ ይሆናል ነው የሚለው መጽሐፍ ቅዱስ። ዛሬ ጊዜያችን እየባከነብን ነው። ዛሬ ምን ሆኖ ግራ እየገባን ነው። ዛሬ የሚያስደስተን ነገር እያጣን ነው። ዛሬ ይሄ ነገር ሁሉ መነሻው ምክንያቱ ለምን ምድር ላይ እንዳለን አለማወቃችን። ብዙ ፈላስፎች በምድር ላይ ተነስተዋል። አብዛኞቹም ምላሽ አላገኙም ለዚህ ጥያቄ። እኔና እናንተ ግን በጣም እድለኞች ነን። ይኸው የሆነው የእግዚአብሔር ቃል ለእኛ መልስ አለው። የተፈጠርንበት ምክንያት ይገባናል። በመንፈሱ እግዚአብሔር ለእኛ የሚያስረዳን ነገር ይኖራል። ግን በዓላማ በዚች ምድር ላይ እንደምንኖር እናውቅ። ውስጣችሁ ያለውን ራዕይ እስካላወቃችሁ ድረስ ህይወታችሁን በአግባብ መምራት አትችሉ። ሰዓታችሁንም እንደሚገባ ማኔጅ ማድረግ አትችሉ። ሰዓታችንን ማኔጅ ማድረግ የምንችለው ያሰብንበትን በቀን ውሏችን ማድረግ የምንችለው ዛሬ የምንሰራውን ካወቅን ብቻ። አንድ ጥያቄ ልጠይቃችሁ ደግሞ። የተፈጠራችሁለት ምክንያት፣ እግዚአብሔር በእናንተ ሊሰራ የፈለገውን መልካሙን ስራ አውቃችኋል? በምድር በህይወት ያላችሁበትን ምክንያት አውቃችኋል? እንድታውቁ አበረታታችኋለሁ። መጸለይ ትልቁ መንገድ ነው። እግዚአብሔርን መጠየቅ ትልቁ መንገድ ነው። እኔ ውስጥ ያስቀመጥከው ቪዥን ምንድን ነው? በእኔ ልትሰራ የምትፈልገው ነገር ምንድን ነው? በእኔ ልታይ የምትፈልገው ነገር ምንድን ነው? አለዚያ ህይወታችን መረን ይሆናል። አለዚያ ህይወታችን ፕሪንስፕል የሌለው ይሆናል። ስንጀምር ማናቅ፣ ስንጨርስ ማናቅ እንሆናለን። ምንም አናውቅም ማለት ነው። ሰው በምድር ላይ ይህንን አድርጎ ካላለፈ ስኬታማ ነው ብዬ አላስብ። እንደ ክርስቲያን ኢየሱስን ብትመጡት በራዕይ ነው የመጣው። ነቶ በማርያም ማህፀን ተገኝቶ ተወልዶ አድጎ አቺቭ አድርጓል። የመጣበትን ምክንያት አከናውኗል። ጳውሎስን ብትጠይቁት ጳውሎስ ጌታን ካገኘ ጊዜ ጀምሮ የተሰጠውን ስራ ፈጽሞ እነሆ ጨርሷል። እኔና እናንተስ? ሞት ወደ ህይወታችን ቢመጣ ፈቃደኞች ነን ወይም ደግሞ በቃ ጨርሻለሁ እግዚአብሔር ሆይ ተባረክ ነው ወይም የምንለው ወይስ ድንገት ነው ለእኛ ሞት? መጽሐፍ ቅዱስ ላይ ያሉ ትልቅ ሰዎችን እነ ሙሴን ብናይ በምክንያት ተወልደዋል፣ ምክንያታቸውን ጨርሰዋል። እኔና እናንተስ? በክርስቶስ ዳግመኛ እየተወለድን ለዚች ዓለም ብርሃንና ጨው የሆንን እኔና እናንተስ ቪዥናችንን እየኖርን ነው ወይ? እግዚአብሔር በእኛ ህይወት ሊያደርግ የሚፈልገውን ነገር አውቀን ለሱ እየኖርን ነው ወይ ነው ወይስ ለሚጠፋ የዚች ምድር ጉዳይ እየሮጥን ነው? ይሄ ጥያቄ
ስለዚህ አበረታታችኋለሁ። እግዚአብሔር በእናንተ ውስጥ ያስቀመጠው ራዕይ ምንድነው? እግዚአብሔር በእናንተ ውስጥ ሊፈጽም የሚፈልገው ሐሳብ ምንድነው? ይሄንን እንደ ቤት ስራ ልተውላችሁ። ደግሜ ላንብበውና እጨርሳለሁ። ራዕይ በሌለበት ህዝብ መረን ይሆናል። በእኛ ህይወት ይሄ አይሆንም። አመሰግናለሁ።